ጤና ይስጥልን ተመልካቾቼ፣ እንደምን አላችሁ? ያደሳ ቶሎሳ እባላለሁ። በዛሬው ቪዲዮ ላይ ስለ ተዛማጅ ዋቢና የማጣቀሻ መጻሕፍትና መጣጥፍ ዳሰሳ አቀርብላችኋለሁ። ይህም በእንግሊዝኛው ሪሌትድ ሊትሬቸር ሪቪው ይባላል። ይህንንም በአምስት በተከታታይ ቪዲዮዎች ነው የማቀርብላችሁ። ስለዚህ አምስቱንም ተከታታይ ቪዲዮዎች መከታተል ይኖርባችኋል። ሙሉ ለሙሉ ስለ ተዛማጅ ዋቢና የማጣቀሻ መጻሕፍትና መጣጥፍ ዳሰሳን አተገባበር አጻጻፍ ለማወቅ ከፈለጋችሁ አምስቱንም ቪዲዮ መመልከት ይኖርባችኋል። የመጀመሪያው ቪዲዮ ክፍል 1 ዋቢ የማጣቀሻ መጻሕፍትና መጣጥፎች ዳሰሳ ስልት መግቢያ ነው። ማለት ትርጉሙ ምንድን ነው? ምን ምን ይዘቶችን ይዛል የሚሉትና የመሳሰሉትን አብረን ዲስከስ የምናደርግበት ወይም የምንማርበት ክፍል ነው። ሁለተኛው ክፍል ዋቢ የማጣቀሻ መጻሕፍትና መጣጥፎች ዳሰሳ አስፈላጊነት ላይ ነው። ምንድን ነው አስፈላጊነቱ? ለምንድን ነው ሊትሬቸር ሪቪው የምናደርገው ወይም መጣጥፎችና መጻሕፍትን የምንዳስሰው በጥናትና ምርምር ውስጥ ለምንድን ነው የሚለውን የምንመለከትበት ክፍል ይሆናል። በክፍል 3 የዋቢና የማጣቀሻ መጻሕፍት አጠቃቀምን እናያለን። አሁን ወደ ትግበራ እንገባለን። እንዴት ነው የሚጻፈው? የመሳሰሉትን ነገሮች የምናይበት ክፍል ነው። ክፍል 4 የጥቅስ አወሳሰድና አጠቃቀም ዘዴዎችና ስልቶች እናያለን። ሁለት አይነት የጥቅስ አወሳሰድና አጠቃቀም ስልቶች ይኖራሉ። የቀጥታ አጠቃቀም ስልት ዳይሬክት ኮቴሽን፣ ሁለተኛው የጥቅስ አወሳሰድና አጠቃቀም ዘዴዎችና ስልቶች ደግሞ ኢንዳይሬክት ኮቴሽን ወይም በአማርኛ የተዘዋዋሪ አጠቃቀም ስልት የሚባሉ ናቸው። ስለዚህ ይህንን ክፍል 4 እና በክፍል 5 ውስጥ እናያለን። አብራችሁን ቆዩ። አሁንም ደጋግሜ አምስቱንም ቪዲዮዎች ማየት እንዳለባችሁ ላስገነዝብ ወዳለሁ። ሌላው ደግሞ በተከታታይ በተለይም በጥናትና ምርምር ስልቶች የማቀርብላችሁ ቪዲዮዎች በአማርኛ፣ በአፋን ኦሮሞ እንዲሁም በእንግሊዝኛ እንዲደርሳችሁ ዩቲዩብ ቻነሌን ሰብስክራይብ ማድረጉን አዘንጉላችኋለሁ። መልካም ቆይታ። ክፍል 1 ተዛማጅ ዋቢና የማጣቀሻ መጻሕፍትና መጣጥፍ ዳሰሳ መግቢያ። አንዳንድ ጸሐፍት ዋቢ መጻሕፍትን መጣጥፎችን የማጣቀሻ መጻሕፍት መጣጥፎችን ትርጉም አመሳስለውና አቀራርቦ ሲያቀርቡ፣ ገሚሶቹ ደግሞ ዋቢ ማለት አጥኚው በጥናትና ምርምር ውስጥ የጠቀሳቸውን ጥቅሶችና ሀሳቦች የወሰደባቸው መጻሕፍት ሲሆኑ፣ ማጣቀሻ የሚሉት ደግሞ ለጥናቱ የረዱትን እውቀትና ግንዛቤ እንዲጨብጡ ያስቻሉትንና የዳሰሳቸውን መጻሕፍትና መጣጥፎች ናቸው በማለት ይገልጻቸዋል። አንዳንድ ጸሐፍት ደግሞ ከላይ የተገለጹት ትርጉሞች አቀያይረው ይጠቀሙበታል። በዋቢ ቦታ ማጣቀሻ፣ በማጣቀሻ ቦታ ዋቢ የሚሉ አሉ። አንዳንዱ ደግሞ ዋቢ ብቻ ብሎ የሚጠቀሙ አሉ፣ ማጣቀሻ ብሎ የሚጠቀሙ አሉ። ይህም በተመለከተ እንግዲህ አንድ ቪዲዮ አለኝ ከዚህ በፊት አዘጋጅቼ ፖስት ያረኩት ወይም አፕሎድ ያረኩላችኋለ። ያም በአማርኛ የቃላት ፍቺ ቴክኒካል ጥናትና ምርምርን በተመለከተ በርካታ ቃላቶች አሉ። የነዛ የቃላት ፍቺ ላይ እነዚህ ነገሮች ማግኘት ትችላላችሁ፣ እጋብዛችኋለሁ። ይሁን እንጂ ሁሉም ከርዕሰ ጉዳዩ ጋር ተዛማጅ የሆኑና በጥናትና ምርምር ፕሮጀክት ክንውን ወቅት ጸሐፊው የተጠቀመባቸው መጻሕፍትንና መጣጥፍ በመሆናቸው ሁለቱንም በያዙ ሀረግ ማለትም ዋቢና የማጣቀሻ መጻሕፍትና መጣጥፎች በማለት መጠቀም ተመራጭ ሊሆን ይችላል። እኔ እንደዛ ነው የምጠቀሙ። እዚህ ውስጥ ዋቢና የማጣቀሻ መጻሕፍትና መጣጥፎች ዳሰሳ ብዬ ነው የምጠቀመው። ዋቢ የማጣቀሻ መጻሕፍትና መጣጥፎች ማለት ከጥናቱ ርዕሰ ጉዳይ ጋር በቀጥታ ግንኙነት ያላቸው ሲሆን የተለያዩ መጻሕፍት፣ ብሮሸሮች፣ ፖስተሮች፣ በዚህ ዘመን ደግሞ ከተለያዩ ኢንተርኔት የምናገኘው ወይም ከኢንተርኔት ወይም የመረጃ መረቦች የሚገኙ በርካታ መረጃዎችን ያጠቃልላል።
ዋቢና የማጣቀሻ መጻሕፍትና መጣጥፎ ይዳሰሳ ለመረጃ ምንጭነትና ለአንድ ጥናት ተአማኒነት እጅግ አስፈላጊው ክፍል ቢሆንም አብዛኛው አጥቂዎች በጥናትና ምርምር ሪፖርት ፎርማት ውስጥ ከመጠቀም ባለፈ ብዙም ትኩረት ሲሰጡትና ሲተገብሩት አይታይም። አዎ አንድ ነገር እነግራችኋለሁ። እናንተ በትክክል ተመራማሪ ከሆናችሁ ወይም ምርምር ማካሄድ የምትችሉ ከሆነ የምርምር ሪፖርት መጻፍ የምትችሉ ተማሪም ሊሆን ይችላል፣ ሰራተኛም ሊሆን ይችላል፣ ወይም ተመራማሪዎች በአጠቃላይ አንዱ መለያ ሊትሬቸር ሪቪው ላይ ነው። ሊትሬቸር ሪቪው በትክክል ራሳችሁን ችላችሁ ከሰራችሁ ሌሎቹ ቀላል ናችሁ። ለምንድን ነው ያልኩት? እኔ መምህር እንደመሆኔ ብዙ ኤክስፒሪየንስ አለኝ በዚህ ዙሪያ ላይ። አብዛኛው እንደው ወደ ማለት ባልሄድም በዚህ ዘመን በርካታ ተመራማሪዎች የመመረቂያ ጽሑፋቸው ሲሰሩ በተለይ ሊትሬቸር ሪቪውን እንዳለ ነው የሚገለብጡት። ከሰዎች ሌሎች የሰሩትን እንዳለ ይገለብጣሉ እንጂ ራሳቸው ከዚህም ከዛም ከዛም መጣጥፍ ወይም መጽሐፍቶችን ወይም ጥናትና ምርምር ሪፖርቶችን ወስደው አንብበው ራሳቸው አቀነባብ የሚሰሩ ጥቂቶች ናቸው። ስለዚህ አንዱ መለያ እሱ ነው። ስለዚህ እነዚህ ነገሮች እናያለን። ስለዚህ ይህን ማወቅ እጅግ አስፈላጊ ነው። ጥናትና ምርምር ደግሞ የምታካሂዱት ለመመረቂያ ጽሑፍ ብቻ አይደለም፣ ለወደፊት ህይወታችሁን በጣም ስለሚጠቅማችሁ ይህንን እንድትገነዘቡልኝ ለማለት ፈልጌ ነው። ተዛማጅ ዋቢና የማጣቀሻ መጽሐፍትና መጣጥፎች ከጥናት ርዕሰ ጉዳዩ ጋር ተጀነ ያላቸው በሃርድ ኮፒም ሊሆን ይችላል በሶፍት ኮፒዎች ተዘጋጅተው የሚገኙ እንደነ የጥናት ወረቀቶች፣ መጽሐፎች፣ መጽሔቶች፣ መጣጥፎች፣ ጋዜጦች፣ ፓምፍሌቶች፣ ብሮሸሮች፣ ስታቲስቲካዊ መረጃዎች፣ የፖሊሲና ስትራቴጂ ዘነዶች፣ መመሪያዎች ወዘተ ናቸው። እነዚህ ሁሉ አንድ አጥኚ ምንድን ነው ልዩነታቸው ብሎ ማወቅ ይጠበቅበታል። ይህንን እመክራችኋለሁ። ዋቢ የማጣቀሻ መጽሐፍትና መጣጥፎች ዳሰሳ ስልት እናለን። የተለያዩ ስልቶች ይኖራሉ። የተለያዩ ተመራማሪዎች የተለያዩ አፕሮች ወይም የተለያዩ መንገድ ሊከተሉ ይችላሉ። እነዚህንም መጽሐፍትና መጣጥፎች መዳሰስ ወይም ማንበብ የሚጀምረው አጥኚው ጥናቱን ለማካሄድ ካሰበበት የመጀመሪያው ቀን ጀምሮ ሲሆን የጥናትና ምርምር ሪፖርቱ ሰርቶ እስከሚያጠናቅቅ ድረስ የሚቀጥል ተግባር ነው። አዎ ልክ አሁን እኔ ሊትሬቸር ሪቪው ላይ ነኝ ተብሎ አይደለም የሚሰራው። እሱ አንድ ጉዳይ ነው። ነገር ግን ከመጀመሪያው ፕሮፖዛል ሲሰራ ሀሳብ ገና ሪሰርች ለመስራት ስናስብ ማንበብ አለብን። ስናነብ ደግሞ እንደ ተመራማሪ በየጊዜው ዝም ብሎ ማንበብ ሳይሆን አጠገባችን ወረቀት አስቀምጠን እስክሪብቶ አስቀምጠን ምናልባትም በኮምፒውተርም ሊሆን ይችላል እንደ ልምዳችን ከምንጽፋቸው ነገሮች ውስጥ መጽሐፍ ያስፈልጋል። መጽሐፉን እንወስዳለን። እንዴት ነው የምንወስደው? እንዴት ነው ኖት የምንይዘው? የመሳሰሉትን የሚቀጥሉ ቪዲዮዎች ውስጥ ወይም በዚህ ውስጥ ሊሆን ይችላል እናያለን። ዋቢ ማጣቀሻ መጽሐፍትና መጣጥፎች ዳሰሳን በተመለከተ የሚከተሉትን ማወቅ ከአንድ አጥኚ የሚጠበቅ ልህቀት ነው፣ ኮምፒተንስ ነው። ኮምፒተንት ኢነፍ የሚባል አንድ ሪሰርቸር ወይም ተመራማሪ የሚከተሉትን ነገሮች ማወቅ አለባቸው። እነርሱም ምን ማወቅ አለበት? ምን መነበብ እንዳለባቸው ማወቅ አለበት። ዝም ብሎ የተገኘ ነው አይደለም ያነባው፣ ማንበብ ያለበትን ነው የሚያነባው። በዛ ዙሪያ ላይ ለይቶ ማወቅ መቻል አለበት። የትኞቹ መጽሐፍት ነው የሚያነበው? መቼም መጽሐፍት ብዙ ነው። በተለይ ኢንተርኔት ውስጥ ገብታችሁ አትወጡ፣ በቀላሉ የምትወጡበት አይደለም። አንዴ ከገባችሁ ይሄን ነው ማነበው ብላችሁ ፕላን አድርጋችሁ አስባችሁበት ካልገባችሁ ጊዜያችሁን ታጣጥላላችሁ። በጣም ከባድ ነው። ስለዚህ በፕላን ነው ሁል ጊዜ መሄድ ያለባችሁ። ስለዚህ የትኞቹ መጽሐፍ ነው የምታነቡት? የትኞቹ መጣጥፎችና ሰነዶች ሊነበቡ ይገባል? ለምርምራችሁ ወይም የጥናት ርዕሰ ጉዳያችሁ ጋር ተዛማጅ የሆነ እንዴት ሊገኙ እንደሚችሉ። አዎ እንዴት ነው የሚገኙ መጽሐፍት መጣጥፍ እንዴት ነው የሚገኙ ከየት ነው የሚገኙ የሚሉን ነገር ማወቅ ይፈልጋል። እንዴት ተፈላጊ ሀሳቦች ከውስጣችሁ ተመርጦ እንደሚወጡ። አዎ አንድ መጽሐፍ ታገኛላችሁ እንዳለ አትገለብጡትም መቼም። ከውስጡ ተፈላጊ የሆነ ከርዕሰ ጉዳያችሁ ጋር ከመሰረታዊ የጥናትና ምርምር ጥያቄዎቻችሁ ጋር ከዓላማዎቻችሁ ጋር አገናዝባችሁ ነው ከውስጡ የመረጣችሁ ኖት የምትይዙት። ይህ በጣም አስፈላጊ እውቀትና ክህሎት፣ ልምድ በዚህ ዙሪያ ያስፈልጋል። ሌላው እንዴት እንደሚቀናጁ እንደሚተረጉምና እንደሚጻፉ። አዎ ስትጽፉ እንዴት ነው የምትወስዱ ኖት? የተጻፉ ኖት ደግሞ እንዴት ነው
متاسكمتوت بوالا لايم دي نو متصفوت يمساسلو نغروج اوقت اسفلاغي مونو لماساوق نو ليلاو بوابي مصحفتنا متاطفو داسا سرا يتلمدو ستاتوتشال ብዙ ስተቶች ተለመዱ ናቸው ግን ከነዚህም ውስጥ እኔ እንደ ልምድ ካየዋችሁ መካከል ከመያጠኑ ረሰ ጉዳይ ጋር ዝምድና ያላቸው መጻፍትና መጣጥፎች በበቂ ደረጃ አለመዳሰሳው ዝም ብሎ አንድ መጻፍ ወይ ሁለት መጻፍ ላይ ተመርኩዞ ጥናትና ምርምር ማካሄድ ነው። በጣም በርካታ መጻፎችን ጥናትና ምርምሮችን ብዙዎቹ በመጻፍ ላይ ብቻ የሚመረኩዙ አሉ። አንዳንዱ በጥናትና ምርምር ላይ ሁሉም በጥናትና ምርምር ጽሑፎችም መጣጥፎች በዛ ላይ የሚረዱት ነገሮች ሁሉ መዳሰስ በቂ ተገቢ ነው። ሁሉንም ላንጠቀም እንችላለን ነገር ግን በኋላ ላይ መርጣለን። ነገር ግን በብዛት መጻፎች ቢብሊዮግራፊ ላይ ስታዩ ወደ 100 ምናም ያስቀምጣሉ ጉዞቹ አይታችሁ ቆሙ። ግን እነዛ መጻፎች ዳሰዋል ወይ እሱ ሌላ ጉዳይ ነው። መዳሰስ አለባቸው። የተገኙ መጻፎች ሁሉ ተፈልገው መዳሰስ አለባቸው። ይሄን ከግዛቤ ውስጥ ማስገባት ተገቢ ነው። በጥልቀት አለመቃኘት ያዳሰሱት መጽሐፍ ደግሞ እንዳዳሰሱና እንዳነበቡት አድርጎ ማቅረብና በዋይ መጽሐፍ ዝርዝር ውስጥ መጥቀስ አው ቀድም ያልኩት ነው። ብዙ ሰዎች ቀድም እንዳልኩ ቢብሊዮግራፊ የሚለው መጣበታለን። ራሱ የሆነ አንድ ቪዲዮ አንድ የተወሰኑ ቪዲዮዎች ይኖራሉ በዚህ በሪፈረንስ ወይም ቢብሊዮግራፊ አጻጻፍ ላይ እነዚህ አፔንዲክስ አፔንድ የሚደረጉ ወይም አኔክስ የሚደረጉ የመጽሐፍ ዝርዝሮች አሉ። ጻፊው መቼ እንደተጻፈ የመጽሐፉ ርዕስ እንደዚህ የሚገልጹ እሱ እንግዲህ ብዙ ጊዜ እሱን እውነት ተነቧል አይ ብዙ ሰዎች አፔንድ ሲያረጉ ይታያል። አኔክስ ወይም ደግሞ ሲለጥፉት ወይም ደግሞ ተቀጽላ ወደ መጨረሻ ላይ ሲያስገቡት ይታያል። አንብበዋል ወይ ነው ትልቁት ያቄ። ስለዚህ መነበብ አለባቸው። በትክክል የተነበቡትን የተዳሰሱትን እንግዲህ መነበብ የሚባለው ጊዜ ይዳሰሳል። አንዳንዱ ከውስጡ ሐሳብ ብቻ እንወስድና ሐሳቦቹ ወረቀት ላይ አናስፈርም ይችላል። በአጠቃላይ ዞሮ ዞሮ ግን ያልዳሰሱትን ያላነበቡትን መጽሐፍ አንብቤያለሁ ብሎ ማለት ተገቢ አይደለም። ከአንድ ሪሰርቸር ለማለት ተፈልጎ ነው፣ ይህ ስህተት ነው። ሌላው በተዛማጅ ዋቢና ማጣቀሻ መጣጥፎች ዳሰሳ ሂደት ውስጥ መታወቅ ያለበት ነገር ቢኖር የሚዳሰሱ ሰነዶች ማለት መጽሐፍትና መጣጥፎ የራሳቸው ምን አላቸው? ርዕስ አላቸው። ማንኛውም መጽሐፍ ሪሰርች ርዕስ አለው። ሪሰርች ሪፖርቶች፣ መጽሐፎች መጽሐፍቱን የጻፉ ወይም የተረጉሙ ወይም ኤዲት ያደረጉ ሰዎች ስምም አለ። ጸሐፊዎች እዛ ላይ ኦተርስ በተናጠል ነው ኦተርስ ይባላሉ። ራይተርስ ኦተርስ አሉ። አንድ ኦተር ሊሆን ይችላል፣ ሁለት ሊሆን ይችላል፣ ሶስት አራት። እነዚህን ማወቅ ያስፈልጋል። ያሳተሟቸውና ያተሙባቸው ማተሚያ ቤቶች አሉ። አሳታሚ ድርጅት አለ፣ አታሚው አለ። እንደዚህ አይነት ነገሮች ይኖራሉ። የታተመበት ዘመን አለ። አዎ መቼ ነው የታተመው? ርዕስም ጥናትና ምርምርም ከሆነ መጽሐፍም ከሆነ የታተመበት ዘመን አላቸው። መጀመሪያ ገጽ ሊሆን ይችላል፣ ሁለተኛ ገጽ ላይ ሊሆን ይችላል፣ መሀል ላይ። ኤኒዌይስ እነዚህ ነገሮች አላቸውና እነዚህ ነገሮች ምንድነው ጥቅማቸው የሚለውን ደግሞ እናያለን። ስለዚህ እነዚህ መጽሐፍት ስንጠቀም የጸሐፊውን ስም፣ የሰነዱን ርዕስ፣ የታተሙባቸውን ዘመን፣ ያሳተሞቹ ግለሰብና ማተሚያ ቤቶች ሁሉ በሙሉ ወይም በከፊል መገጽና በትክክለኛነት ተቀባይነት ባገኘ መልኩ መጥቀስ አስፈላጊ ነው። ምን ማለት መሰላችሁ? ከልምዴ ሳይ ብዙ ጊዜ አዚ ሪሰርቸር የተለያዩ ጥናትና ምርምሮች አካሂጃለሁ። አንዱ ስህተት መጣጥፎችን ስንጽፍ ሪቪው ያደረግነውን መጽሐፍ ወይም ምርምር ወዲያውኑ ከላዩ ላይ ኖትስ ኖትድ ከየት እንደወሰድን ከየትኛው መጽሐፍ እንደወሰድን አለመጻፋችን ነው። ከየትኛው መጽሐፍ ነው? የጻፊው ስም ማን ነው? ቢያንስ ከየትኛው የመጽሐፉ ርዕስ መጻፍ አለብን። በኋላ ላይ ጻፊውን ርዕስ እንጽፋለን። ግን ይሄ ምንድነው? በኋላ ላይ ድግግሞሽ የሆነ ኤፈርት አላስፈላጊ ጊዜንና ጉልበትን እናባክላለን። በኋላ ላይ ከየት ነበር የኔ ወሰድኩት? ምን ነበር? በጣም እንሳሳታለን። ወይም ደግሞ ያልሆነ ዝም ብለን የሌለ ሰው ወይም ደግሞ የመጽሐፍ ርዕስ ሁሉ ልንጽፍ እንችላለን። ስለዚህ ወዲያውኑ ስንወስድ ከየት እንደወሰድ ከየትኛው መጽሐፍ እንደወሰድ ቢያንስ ጸሐፊውንና የመጽሐፉ ርዕስ በትክክል ወዲያው መጽሐፉ ነው እንጂ በኋላ ቢብሊዮግራፊ ስናዘጋጅ አይደለም እሱን ማድረግ ያለብን፣ ወይም ሊትሬቸር ስንጽፍ አይደለም። በየጊዜው ገና ሊትሬቸሩን ኮምፓይል ሳናደርግ እነዚህ ነገሩን ማድረግ ተገቢ ነው የሚለው እንድታውቁልኝ ነው። ሌላው
እንግዲህ ይሄን መናረግበት ምክንያት ቀድም ያልኳችሁ መናረግበት ምክንያት ዋናው ምክንያት አንባቢያን በመረጃ ምንጭነት አገልግሎት የዋሉ ሰነዶች የትኞቹ እንደሆኑ የት እንደሚገኙ ለማሳወቅ ነው። የመጽሐፉን ስም የምንጽፈው ወይም ርዕሱንም የምንጽፈው ለባለቤቶቹ ወይም ለጻፊዎቹ እውቅና ለመስጠት ነው። አዎ እውቅና መስጠት ያስፈልጋል። ከየት እንደወሰዳችሁ በምን ማይን አንዱ ስህተት እውቅና ለመስጠት ነው። የራስ አርጎ የሰውን ሀሳብ የራስ አርጎ መጽሐፍ ነውር ነው ነውር ነው። ስለዚህ መጽሐፍ ያስፈልጋል። እዚህ ላይ በጣም ጥንቃቄ ማድረግ ያስፈልጋል። ታማኝነት በጣም አስፈላጊ ነው በጥናትና ምርምር ዙሪያ ላይ። ሌላው የአጥኚው የራሱ የሆነ ሀሳብና ግኝቶ አስቀድሞ ከነበረው ለመለየት የራሴ ሀሳብ አለ፣ ከሌሎች ደግሞ ይስርቁታል። ያንን ለመለየት የሌሎችን ሀሳቦች አክኖሌጅ አድርጌ መጻፍ አለብኝ። የራስ የሆነውን ስራ እንደ ራስ አስምሎ በማቅረብ ተገቢ ያልሆነ እውቅናና ጥቅም ማግኘትን ለማስቀረት የኔ ያልሆነ ሀሳብ የኔ አይደለም፣ ቢያንስ እንትና እንዳለው ብሎ ለዛ ሰው ያን ሰው አክኖሌጅ ማድረግ ሪኮግናይዝ ማድረግ ተገቢ ነው የሚለውን ነገር ለማሳሰብ ነው። ሌላው እንግዲህ በዚህ ቪዲዮ ውስጥ እነዚህ ነገሮች አይተናል ከሞላ ጎደል። ይህ ክፍል አንድ ነበረ። በመቀጠል በክፍል ሁለት ደግሞ ዋቢ ማጣቀሻ መጻሕፍትና መጣጥፎች ዳሰሳ አስፈላጊነት ይቀርባል። ይህንን ዩቲዩብን ሰብስክራይብ ማድረግ አትርሱ። እንደዚህ ደግሞ ለጓደኞቻችሁ ይጠቅማቸዋል ለምትሉ ሰው ሼር ማድረግ አትርሱ። አመሰግናለሁ። መልካም ቆይታ።